ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? እዚህ ሚኒያፖሊስ ሚኒሶታ እገኛለሁኝ። ለአቶ ኦባንግ ሜጎ ሜቶ ሰርግ መተን በአጋጣሚ ከአንድ ትልቅ ሰው ጋር ተገናኘን። በስም ነበረ ማቆት ፕሮፌሰር እስኪያስ አሰፋ የኢትዮጵያ ዌብሳይቶች ላይ ከምታዘወትሩ ከሆነ ስማቸውን በተለያዩ አጋጣሚ ተሰሙታላችሁ። ብዙ አልተዘጋጀሁም፣ በእርግጥ ቃለ ምልልስ ለማድረግ ጊዜም አልነበረም። ግን ከተገናኘን አይቀር ደግሞ አንድ ሁለት ነጥቦችን እንደሚያውቁት ኢትዮጵያ አሁን ያለችበት ሰዓት የእርስዎ አይነት ሰዎች ምክርና ሀሳብ አስፈላጊ ስለሆነ አንድ ሁለት ነገር ጠይቄዎት ብንለያይ ብዬ ነው። እና መጀመሪያ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁኝ። ከባክግራውንድ ወት እንጀምር አይደለም? የፕሮፌሰር እስኪያስ አሰፋ በዚህ በእርቅና ሪኮንሲሌሽን ላይ የሚጽፏቸውን ነገሮች መጽሐፍም በቅርቡም አንድ መጽሐፍ አሳትመዋል። ሰላምና እርቅ መንገዶችና ትርጉምና መንገዶች የሚል አንድ መጽሐፍ ጽፈዋል። ለማንበብ እድል አላገኘሁም፣ አማዞን ላይ ይገኛል ብለውኛል። እኔ ኦርደር አድርጋለሁኝ። ግን ባጭሩ ፕሮፌሰር እስኪያስ አሰፋ ወል ለማሳጠር እንግዲህ በሙያ ደረጃ ከተናገርን ሁለት ባርኔጣ ነው ያለኝ። አንደኛው ፕሮፌሰር ነኝ፣ መምህር ነኝ። ኢስተርን ሜኖናይት ዩኒቨርሲቲ የሚባል ዩኒቨርሲቲ ውስጥ ቨርጂኒያ ዩናይትድ ስቴትስ የኮንፍሊክት ትራንስፎርሜሽን ፕሮግራም መስራች ነኝ። እዚያ ውስጥ አስተምራለሁ። ግን እንደ አጋጣሚ በኢንቴንሲቭ በሆነ አይነት መንገድ ነው ማስተምረው እና በአምስት ወር እንደዚህ ጨርሳለሁ ማስተምረውን። ግራጁዌት ፕሮግራም ነው። ግራጁዌት ፕሮግራም ድህረ ምረቃ ማለት ነው። ከዚያ በኋላ የማስተምረውን ስራ ላይ ለማዋል በተለያዩ የግጭት ሁኔታዎች በተለይ ሲቪል ዎር እንግዲህ እርስ በርስ ጦርነት ማለት ነው ባሉበት አገሮች ውስጥ እየተዘዋወርኩ ሶስት አይነት ስራ ሰራለሁ። አንደኛው እንግዲህ በአማርኛ ለመተርጎም ትንሽ ይቸግራል፣ ይከብዳል። ፖለቲካል ሚዲየሽን የሚባለው ፖለቲካዊ የሆኑ እርቅ ወይም በተለይ በሽምቅ ተዋጊዎችና በመንግስት መካከል በሚኖሩ ግጭቶች ውስጥ በድርድር ግጭቱ እንዲፈታ መርዳት ማለት ነው እና በስተጀርባ ሆኖ አደራዳሪ ሆኖ ከድርድርም አልፎ ወደ እርቅ እንዲደርሱ መርዳት ማለት ነው። ሁለተኛው ከብዙ ጦርነት ለምሳሌ እንደነ ሩዋንዳ፣ እንደነ ሲራሊዮን፣ እንደነ ጓቴማላ፣ እንደነ ሽሪላንካ፣ እንደነ አፍጋኒስታን በጦርነት ምክንያት ህዝብ ጎረቤት ለጎረቤት ከተላለቀ በኋላ ህዝብ ለህዝብ ከተጎዳዳ በኋላ ጦርነቱ ካለቀ በኋላ እንዴት ነው እነዚህ ሰዎች እንደገና አብረው መኖር የሚችሉት በሚል እርቅ በእርቅ ወደ እርቅ እንዲሄዱ መርዳት መስራት ማለት ነው። ሶስተኛው በዲፕሎማሲ ደረጃ ማስተማርና ትሬን ማድረግ ነው ዲፕሎማቶችን። እነዚህ ናቸው ስራዎች። ቅድም እንደጠቀስኩት የመግቢያው ላይ ኢትዮጵያ ያለችበትን ሁኔታ ይከታተሉታል። በተለይ ያለፉት ሁለት ወራት ቀደም ሲል ለሶስት ዓመታት ከፍተኛ የሆነ ተቃውሞ በተለይ በኦሮሚያ ክልል የሚባለውና በአማራው ክልል ሲካሄድ ቆይቶ በዚህ ዓመት መጀመሪያ በፈረንጆቹ አብይ አህመድ ጠቅላይ ሚኒስትር ተደርገው ተመርጠዋል እና ከዚህ በኋላ ኢትዮጵያ ወዴት ነው የምታመራው? እድሎች አሉ፣ ተግዳሮቶችም አሉ የሚለው ይታለና በዚህ ሰዓት በጣም አስፈላጊ ነው ብያለሁ። ምናልባት ወደ እሱ ከመሄዳችን በፊት በአንዳንድ ሀገሮች ውስጥ በእርቅና ድርድር ላይ ሰርቻለሁ ብለውኛል። ለምሳሌ ሴራሊዮን ጠቅሰዋል። እስቲ የሴራሊዮን ተሞክሮ ባጭሩ እናስቀምጥና ወደ ሩዋንዳ ሄደን በኬንያ ወደ ኢትዮጵያ እንገባለን ማለት ነው። ከሴራሊዮን ጀምር። ሴራሊዮን እንግዲህ ብዙ የተለያዩ ሙከራዎች ነው የተደረጉት። በተለይ በእርቅ በትሩት ኤንድ ሪኮንሲሊየሽን ኮሚሽን የሚባል እንግዲህ የእርቅ አንድ መሳሪያ ተብሎ የሚታየው ትሩት ኤንድ ሪኮንሲሊየሽን ኮሚሽን የተባለ አንድ መዋቅር ተፈጥሮ አገሩን ማስታረቅ ማለት ነው እና ይህንን ለማድረግ እንግዲህ የተለያዩ ግጭቱ ውስጥ ተሳታፊ የሆኑ ስቴክ ሆልደርስ እንግዲህ በአማርኛ ትንሽ ይቸግራል ምን እንደሚባል ባለድርሻዎች ይሉታል። ባለድርሻ አካላት ባለድርሻ አይገልጸውም በደንብ ግን እንደዛ ብለን እንውሰደው። የሚመለከታቸውን አካላት አሰባስቦ
ምን አይነት ቪዥን ለወደፊት ለሪኮንሲሊየሽን ለእርቅ ለብሔራዊ እርቅ ምን አይነት ራእይ ይኖራቸዋል? ይሄንን በማደራደር ዲፋይን ማድረግ ይጠይቃል። ይሄ እንግዲህ በአንድ ጊዜ በአንድ ቀን በሁለት ሳምንት በሶስት ሳምንት የሚሆን ነገር አይደለም። በሲራሊዮን ላይ እስከ አራት ዓመት ድረስ ነው የፈጀብን። የበሽምቅ ተዋጊዎቹን የነሱን ወታደሮች የመንግስት ወታደሮችን የመንግስት ሹማምንትን የሲቪል ሶሳይቲ የሃይማኖት መሪዎችን ተማሪዎችን የሴቶች ግሩፖችን በተለያየ አይነት መንገድ ያሉትን ምንድነው ያልካቸው ባለድርሻዎችን እነሱን በፕሮሰስ በመውሰድ ከነሱ የነሱን ራእይ አንድ ላይ ጨምቆ ይህ ነው እንግዲህ የአገር የብሔራዊ እርቅ ማለት ይህ ነው ብሎ ሁሉም የሚስማሙበት ሂደት መፍጠር ረጅም ጊዜ ይፈጃል። በዛ አይነት መሰረት እንትን ካሉ በኋላ ዲፋይን ካደረጉ በኋላ ምን ይመስላል? ማን ማን ነው በዚህ ውስጥ የሚገባው? ወዴት ለመሄድ ነው የምንፈልገው? እንግዲህ ጥቂት ይቅርታ አድርግልኝና ነገሩ በጣም የተወሳሰበ ስለሆነ ባጭሩም ለመመለስ እንትን ይላል። እርቅ ሲባል ወደ እሱ ጠይቆታል። ወደ ኢትዮጵያ ስንመጣ አክቹአሊ እሱ ጠይቆት ነበር። ኢትዮጵያ ውስጥ የኢትዮጵያ በተለይ ቀደም ሲል የነበረው አመራር እርቅ ሲባል የሚላቸው ነገሮች አሉ። ባልና ሚስት ጉዳይ አይደለም የሀገር ጉዳይ፣ ጣላ ሰው የለም አያስፈልግም ብሎ ዲስሚሲቭ የመሆነት አለ። እሱን ጠይቆታል። አክቹአሊ እሱን ዴፊኒሽን ላይ ግልጽ መሆን አለብን። ትርጉሙ ላይ ራሱ የሴራሊዮን ላይ ተሳካላችሁ እንዴት ነበር? ምን ሆነ መሰለ፣ ደህና ያ ሁሉ እንትን ብሎ ተዋቅሮ አንድ አይነት ቪዥን ላይ ሲንደርስ የውጭ መንግስታት ጣልቃ መጣ። በተለይ ለሴራሊዮን ገንዘብ የሚሰጡ ድጋፍ የሚሰጡ የወርልድ ባንክ፣ የአሜሪካ መንግስት፣ የአውሮፓውያን መንግስታት ሴራሊዮን ቶሎ ታርቃችሁ ማልቲ ፓርቲ ኤሌክሽን ተደርጎ ይሄ ነገር ማለቅ አለበት አለዛ ገንዘብ ልታገኙ አትችሉም የሚል አይነት ግፊት መጣ። አጣደፈው አለመጠን ተጣደፈ። ከመጣደፉም አልፎ ኦሬዲ ስለ እርቅና ስለ ብሔራዊ እርቅ የተረቀቀ ህግ፣ ጄኔቫ የተረቀቀ ህግ ኤክስፐርቶች የሚባሉ ይዘው መጡ ሴራሊዮን። ለሴራሊዮን መንግስት ይሄንን ህግ እንድታጸድቁ፣ ካጸደቃችሁ ይሄንን መዋቅር ለመፈጠር የሚያስፈልገውን እርዳታ የሚያስፈልገውን ገንዘብ እንሰጣለን፣ ለልማትም አገሪቱ የሚያስፈልገውን እርዳታ ለመስጠት ዝግጁ ነናል። አራት ዓመት የፈጀብንን ፕሮሰስ የሴራሊዮን ፓርላመንት ምክር ቤት በአንድ ቀን ህጉን አጸደቀው። በሚቀጥለው ቀን አሁን እንደዚህ አይነት መዋቅር ተቋቁሟል፣ በእንደዚህ አይነት መንገድ ነው የሚሆነው ተብሎ ሂደቱን ጀመሩት። እርግጥ እስከተወሰነ ደረጃ እርቅ ተደረገ ማለት ይቻላል። ግን መድረስ እንደሚገባው መሄድ እንደሚገባው አልሆነም፣ አልደረሰም። እና በእውነት ያ ሁሉ ድካም ከተደከመበት በኋላ መጨረሻ ላይ ተጨናገፈ ማለት ይቻላል። ተጨናገፈ፣ አቦርትድ ሆነ። ከዛ በላይ ደግሞ ያ እንዳይበቃ በእርቅ ያልቃል የተባሉት አንዳንድ ጥያቄዎች፣ አይ ፍትህም መግባት አለበት ተባለና የተወሰነ የኢንተርናሽናል ኮርት ተቋቁሞ ወደ እርቅ ይመጣሉ የተባሉትን የሚፈርድ መዳኞች። እንግዲህ ያ በአንድ በኩል ትገደላላችሁ፣ ትሰቀላላችሁ፣ ትታሰራላችሁ ሲባል፣ በሌላ በኩል ደግሞ እንደገና ታረቁ ሲባል ሁለቱ ይጋጫሉ። ወደ ሩዋንዳ እንሂድ። ሩዋንዳ ኤክስፒሪየንስ፣ ያ የሩዋንዳ የእርቅ ኤክስፒሪየንስ ትንሽ ለየት ይላል። ምክንያቱም ምንድነው መጨረሻ ላይ እርግጥ ታሪኩ ረጅም ነው። መጀመሪያ ከጄኖሳይዱ በፊት ከነበረውን ጀምር ሷነ ካርጓትና መልካም። ከዛ በኋላ ይላል በሩዋንዳ ገና ጦርነቱ እንደተጀመረ እርስ በርስ ጦርነቱ እንደተጀመረ አርፒኤፍ ከዩጋንዳ እንደወጣ አርፒኤፍ የካጋሜ ማለት ነው። የካጋሜ አሁን የሚገዛው ፓርቲ አሁን ስልጣን ላይ ያለው እንግዲህ እነሱ እንደ ሽምቅ ተዋጊዎች ሆነው ከዩጋንዳ በኩል ታጥቀው መጡ ሀገሪቱን ለመውረር እና በኃይል ለመውሰድ። ከዛ ጊዜ ጀምሮ በሽምግልና ገብቼ ከሰሩት ሰዎች አንዱ ነኝ። ስልጣን ላይ ሀቪየር ሪማና ፕሬዚደንት ሀቪየር ሪማና ስልጣን ላይ ነበሩ በዛ ጊዜ።
እና የሃቪያርማን መንግስትና አርፒኤፍን መሪዎች በማነጋገር ለዚህ ጦርነት ሰላማዊ መፍትሄ እንግዲህ ይሄ ድርድር ነው ገና እርቅ አልደረሰም ሰላማዊ መፍትሄ እንዴት ማግኘት ይቻላል በሚል ማነጋገር ጀመር ነበርበት እርሶ እኔ ነበርኩኝ መጀመሪያ ይሄ ነገር ሲጀምር እና ይሄ እንግዲህ ብዙ ጊዜ ብዙ ስደተኞች ምናምን ስለነበሩ እነዚህ ሰዎች የሚገኙት በቤልጅየም የሚገኙት በአውሮፓ በእንግሊዝ ሀገር እነሱ ባሉበት ሁሉ እየተዟዟር ማነጋገር ጀመር እና ትንሽ ነገሩ መያያዝ ጀመረ እንግዲህ ይሄን ስናረግ በስውር ጸጥ ባለ ሁኔታ ነው ነገሮች ትንሽ መያዝና ውጤት ማሳየት ሲጀምሩ ነገሮች መውጣት ጀመሩ ወደ ሚዲያ ገባ የዛን ጊዜ የፈረንሳዮች መንግስት ሰማ ይሄን ሲሰማ እንዴ ይሄ የፈረንሳይ ኢንትረስት አለበት እዚህ ውስጥ በፊትም እቺ የቤልጅየም ኮሎኒ ናት ስለዚህ ለምን እኛ ጋር መጣችሁ በፈረንሳይ መንግስት ሽምግልና ፓሪስ አትነጋገሩ የሚል ግብዣ አቀረበ እዛን ጊዜ እንግዲህ ካቪያሪማና መንግስት በኩል አሃ የፈረንሳይን መንግስት እርዳታ የነሱን ድጋፍ ካገኘን ከዛ ይሄ ቢሳካም ባይሳካም ጥሩ እንትን ላይ ነው ያቆምነው ዋናው የነሱን ወደ ጎናችን ማምጣት ነው የሚል አይነት ሀሳብ ውስጥ ገቡ በአርፒኤፍ በኩል እኛ የሽምቅ ተዋጊዎች ናቸው ብዙም አይታወቁም ስለዚህ አሁን የፈረንሳይ መንግስት ጠቅላይ ሚኒስትር አስተርቃለሁ ብሎ ከተጠራን ይሄንን سنቀበል በአለም ታዋቂነት ይኖረናል አለም አቀፍ ኤክስፖዠር ያገኛል ኤክስፖዠር ብቻ ሳይሆን ይሄም ኒጎሺየሽን ፌል ካደረገ አንድ ጊዜ ታዋቂነት ካገኘ ከሌላውም እርዳታ ማግኘት እንችላለን የመሳሪያ እርዳታ የፖለቲካ እርዳታ ማግኘት እንችላለን ስለዚህ ይሄን የጀመርነው የጸጥታውን ፕሮሰስ እናንተ ጀመራችሁት ማለት የጀመርነው ተውና ወደ እንትኑ ሄዱ የፈረንሳዮች በሚገቡበት ጊዜ እንግዲህ ሌላውም የአውሮፓ ሀገሮች እንዲሁም እንግሊዞች ምናምን ገባበታለን እንዲህ ሲሉ አይ አፍሪካ አንድነት ደግሞ እንደ ይሄ እኮ የአፍሪካ ጉዳይ ነው እና አፍሪካ ውስጥ ነው እንጂ እንደዚህ አይነቱ ነገር አውሮፓ ውስጥ መሆን የለበትም ስለዚህ የአፍሪካ መንግስታት እንትን ማለት አለባቸው ስለዚህ ደግሞ ይበልጥ የሚመለከታቸው ጎረቤት ሀገሮች እንደ ታንዛኒያ የመሰሉ ናቸው ስለዚህ አሩሻ ውስጥ ነው ዲስካሽን የሚደረገው የሚል ትልቅ እንትን ተፈጠረ ፉክክር ተፈጠረ ከዛ ወደ አሩሻ መጣ ይሄ አይ ቲንክ 1993 እንግዲህ ጦርነቱ የተጀመረው በ1991 ግድም ነው 92-93 በፈረንጆች የአሩሻ ፕሮሰስ ተጀመረ ከዛ እንግዲህ የእኛ ፕሮሰስ ቦታ አላገኘም ወደኋላ አፍሪካ የአሩሻ ሲሄድ እንግዲህ አንዳንድ ጊዜ ፕሮሰሱን እኔም ኦብዘርቭ አድረግ ነበረ ስትመለከተው ልክ ይሄ የቦክስ ጨዋታ ሪንግ አሪና ውስጥ ሁለቱ ቦክሰሮች እንትን ይላሉ ካጋሜና የሬማና የኢንተርናሽናል ኮሚዩኒቲው ተመልካች ሆኖ ተመልካች ብቻ አይደለም መካሪ የሚሆነው በአንድ በኩል አስተራቂ በሌላ በኩል ደግሞ መካሪ ፈትፋች ነገሩ ፈትፋች ልክ ብሬክ በሚኖርበት ጊዜ ይመጡና ይሄንን እኮ ብትሉ ይሄ ነው የሚያዛልቃችሁ በዚህ ብትሉ እኛም እንደግፋችኋል አሁን እኮ የያዛችሁት ክርክር የያዛችሁት እንትን ትክክል አይደለም በእንደዚህ አይነት መወናበድ በዛ መጨረሻ ላይ በብዙ ግፊት ሰላም ተፈረመ የአሩሻ ሰላም ተፈራረሙ በዚህ አልቃል ተባለ እሺ ብለን ሁላችንም ደስ አለን ገና ያቺ ቀለም የፍርማዋ እንትን ሳደርቅ ሁለቱም ወገኖች ያ የፈረሙት ሰላም ከልብ ስላልሆነ ሁለቱም መዘጋጀት ጀመሩ አሁን ሰላም የተንተን ያደረገው ለነዛ ረፍት ሊሰጣ እንዲሰጣቸው ነው ይበልጥ እንዲዘጋጁና እንዲያወድሙን ስለሆነ እኛ መዘጋጀት አለብን የሚል እንደገና ኃይለኛ የጦር መሳሪያ ፉክክር ጀመረ መጨረሻ ላይ ሁለቱም ወገኖች ከዚህ ቀደም የነገርኩህን ስንጀምረው ሎኪ የሆነ ጸጥ ባለ አይነት ሁኔታ ስንሰራው የነበረው እንትን መልሰው ወደዛን እንሂድ እና አሁን ያጋጠመንን ችግር እንትኑ ከተፈረመ በኋላ አዲስ የመጡትን ችግሮች በዛ አይነት ሁኔታ እንዴት እንድንፈታቸው ልትረዱ እንችላላችሁ ብለው ወደ እናንተ መጡ መልሰው ወደኛ ይሄ እንግዲህ ኖቬምበር 1993 ነው ግን የዛን ጊዜ ኢት ዋስ ቱ ሌት
በሁለቱም ወገኖች በጣም ተፋጠዋል። ቋፍ ላይ ነው። በሁለቱም ወገኖች ተቋስለዋል። ካሁን ወዲያ እንደገና ወደ መተማመን ወደ ግልጽ የሆነ መወያየት እንት ለማለ ብዙ ጥረት የሚጠይቅ ነው እና ነገሩ በር ብዙ በር አልነበረውም። እንግዲህ ኖቬምበር 93 ነው፣ ኤፕሪል 94 ላይ ጂኖሳይዱ ተጀመረ፣ ዘር ማጥፋቱ። ከዛ በኋላ አሷለፈ የርቅ የጋቻቻ የሚባል ከዚያ በኋላ ወዲያው ጦር ይሄ ጂኖሳይዱ እንዳለቀ በርቅ እንግዲህ ጎረቤት ለጎረቤት እኮ ነው የተላለቀው። እዛ እርስ በርስ ዘው አበልጅ ጋብቻ አመቻ ጋብቻ ሁሉ እርስ የሁለት ጠላቶች ተብለው የሚታዩት ሁቱና ቱትሲዎች ከውጭ የተመለከተካቸው እንደሆነ ልዩነታቸው ምን እንደሆነ አይገባም። ቋንቋቸው አንድ ነው፣ መልካቸው አንድ ነው፣ ታሪካቸው ተጋብተዋል፣ አንድ ቦታ ላይ ነው የሚኖሩት፣ ተዋልደዋል። አሰቀጥ ነበር በምንድን ነው እንትን የሚያል። ስለዚህ አሁን እንደገና እንዴት መኖር ይችላሉ በሚል አትሊስት ካንዳንድ ወገኖች ጋራ የርቅ እንትን ለማድረግ ኮሚኒቲውን እንደገና ሪኤስታብሊሽ ለማድረግ ጀመርን ስራ እና አንዱም ከጀመሩት መጀመሪያው ከጀመሩት ሰዎች አንዱ እኔ ነኝ። እና ከ1994 ጀምሮ እስከ 1998 እንደዚህ ድረስ ከሬፊጂ ያሉበት ኮንጎ ነበር የሁቱ ሬፊጂዎቹ ጋር በመስራት ከዛ ደግሞ ወተን ደግሞ ኪጋሊ ስልጣን ኮሰደው መንግስት ጋራ ከነሱ ጋር በመስራት የዛን ጊዜ እርቅ ሲባል ሁሉም አሁን ከነዚህ ጋር እንዴት ነው መታረቅ የሚቻለው? አሁን እናንተ እናስታረቃለን ይያላችሁ ነው የምትናገሩት ይያሉ ያሾፉብን ነበር። እንደውም አንዱ ሚስተር ሪኮንሲሊየሽን ይያሉ ነበር የሚጠሩኝ ይቀልዱብኝ ነበር። ግን ያ ሁሉ ጥረት መጨረሻ ላይ 1998 ይሁን 1990 ላይ መንግስቱ አምኖበት ሪኮንሲሊየሽን ማስፈለጉን ዩኒቲ ኤንድ ሪኮንሲሊየሽን ኮሚሽን የሚባል አቋቋመ። ሲያቋቁም የዛን ስታፍ የነዛን ኃላፊዎቹን አሁን ያሰለጠንኩት እኔ ነኝ። ከዛ በኋላ እንግዲህ ሩዋንዳ የመረጠችው መንገድ ገቻቻ የሚባል የባህላዊ ፍርድ መንገድ ነው። እና እንግዲህ በኔ ግምት ትንሽ መሃል ላይ ነው መሰረ ገቻቻ መሃል ላይ ነው። በኔ ግምት ወይ እውነተኛ እርቅ ወይ ደግሞ እውነተኛ ፍትህ ዳኝነት ማለት ነው። ዳኝነት የሆነ ነገር አይደለም፣ ሃይብሪድ ነው። እና አጥጋቢ ሆኖ አላገኘሁትም ግን ጥቂት በመንግስቱ ኃይል ደግሞ የተደገፈ ስለሆነ ይሄ ሁቱ በዳዩ የሚባለው ወገን እንትን ለማድረግ ለማጉረምረም እንዴ የለውም ያለውን ተቀብሎ መሄድ አለበት። ግን ምን ያህል እንደሚያዘልቃቸውና ምን ያህል ዘላቂ ሰላም እንደሚፈጥር አጣቂ ጊዜ የሚለየ የምናልባት የመጨረሻው የኬንያ ሁኔታ መሰለኝ ከኛ ጋር የሚመሳሰለው የኬንያውን ባጭሩ እስቲ። የኬንያው በተለይ እንትን የሚለው 2007 2008 በመልቲ ፓርቲ ፉክክር ተጀመረ። ብዙሃን ፓርቲ ምርጫ የብዙሃን ፓርቲ ራይላ ኦዲንጋ እና ኪባኪ እና አንዱ ፓርቲ አሸንፎ አንዱ ፓርቲ ተሸነፈ ተባለ። የሚገርመው ከኛም ጋራት እንግዲህ ሊኖረው ይችላል የሚባለው ምንድነው በፖለቲካ የተጀመረ ወደ ብሔር ጋር ኤትኒክ ወደ የብሔር የጎሳ ግጭት ተከሰተ። አሁን ለኛም ትልቁ ትምህርታችን ለወደፊት መጠንቀቅ ያለብን አሁን ያለን እንግዲህ ሁሉም እንትን የሚለው ወደ መልቲ ፓርቲ መሄድ አለብን የሚል አንተ ተሳሰው ነው አለው። አሁን በኢትዮጵያውያን እንትን ያለ መልቲ ፓርቲ በራሱ ፓናሲያ አይደለም። ኦኬ መፍትሄ አይሆንም ራሱ መፍትሄ ሊሆን አይችልም። በራሱ ከመልቲ ፓርቲ ጋር አብሮ የሚሄዱ ወደ ግጭት እንዳንገባ ዋስትና ሊሰጡ የሚችሉ ነገሮች መዘጋጀት አለባቸው። ከነሱ ጋር አብረው የሚሄዱ ለምሳሌ ሂደትና ተቋማት አለዚያ በፖለቲካ የተጀመረ ግጭት ወደ ሃይማኖትና ወደ ብሔር ግጭት ቶሎ ነው የሚገባው። ምክንያቱም በብሔርና በሃይማኖት ሰውን መከፋፈል ቀላል ነው። በፖለቲካ የኔ ፖለቲካ ስለ ራሴ ጥቅም ነው በዚህ ምረጡኝ ለማለት አስቸጋሪ ነው። ግን እኔ እኮ የእናንተ ልጅ ነኝ ሙስሊም ነኝ ክርስቲያን ነኝ ፕሮቴስታንት ነኝ ስለዚህ እንዲህ ትግሬ ነኝ አማራ ነኝ ወደ ስልጣን እንዳልመጣ የሚከለክሉኝ በዚህ ብሔር በማንነቴ ነው። ይሄ ሲባል እንግዲህ ሁሉም ያ ማንነት ያለው ይነካል
በዛን ጊዜ እንግዲህ ከጀርባ ይሰላል። እና የፖለቲካው መስመር ይስትና ወደዛ ይገባል። የኬንያ እንደሱ ሆነ። እና መጨረሻ ላይ ያው እንደምታውቀው ብዙ ሰው አለቀ። እንዲያውም ሁለተኛ ሩዋንዳ ይሆናል የሚባል አይነት መተላለቅ ድረስ ተደረሰ። በዘ እንደምጣጡ አይደለም እንደውም 1000 ከምናምን ሰው ነው ያለቀው ይሞታል። 1300 እና እንግዲህ የዛን ጊዜ ከነ ኮፊ አናን ጋራ ከአፍሪካን ዩኒየን ጋራ ሽማግሌ ሆነን እኔ ሚዲየሽን ቲም ውስጥ ነበርኩ። አስተራቂው ቲም ውስጥ ነበርኩ። እና ከዚያ በኋላ እንግዲህ አንዱ ያስታረቀናቸው እንትን አንድ ይሄ የፖለቲካ ውድድር ወደ እንደገና ወደ ብሔር እንደገባ ምን አይነት ጋራንቲስ መፍጠር ያስፈልጋል? ኮንስቲቱሽኑ እንዴት አሜንድድ መሆን አለበት? ህገ መንግስቱ ምክንያቱም በፊት የነበረው ህገ መንግስት ወደ ግጭት የሚገፋ አይነትና አለመጠን ወሰን የሌለው ኃይል ያለው ኤግዚኪዩቲቭን የሚያቋቁም ህገ መንግስት ነበር። ያ እንዴት ሊቀየር ይችላል? በኢኮኖሚ በምክንያት እንግዲህ አንዱም በብሔር ያለው ቅራኔ አንዳንዶቹ ብዙ ሪሶርስ አላቸው ሌሎቹ ነገዎቹ በተለያየ አንደዛ ነው እና ሌሎቹ ደግሞ በጣም አክሰስ የሌላቸው ነገሮች አሉ። እነሱን እንዴት ወደ እንትኑ ማምጣት ይቻላል? የፐብሊክ ሰርቪስ ሪፖርት፣ የሴኩሪቲ፣ የሚሊተሪ፣ የፖሊስ እነዚህ ሁሉ ሪፎርም እንዴት ማምጣት ይቻላል በሚል ያንን ሁሉ በህግ እንትን ብሎ አርቅቆ በፓርላመንት አጸድቆ ሞር ኦር ለስ አዲስ ስርዓት ተለዋለ። የብሔራዊ አንድነት መንግስት ተመሰረተ መሰላል። የብሔራዊ አንድነት መንግስት እና ያሸነፈ የተባለው ወገን ኪባኪ ፕሬዚዳንት እንዲሆን፣ ራይላ ጠቅላይ ሚኒስትር እንዲሆን በዛ አስማማናቸው። እንግዲህ ከሱ ጋርም ደግሞ አብሮ ብሔራዊ እርቅ ያስፈልጋል በሚል የ Truth and Reconciliation Commission አቋቋመን። እና በዛ መሰረት እንግዲህ አሁን ኬንያ አዲስ ምዕራፍ እንድትከፍት በሚል በህግ ሁሉን ካዋቀርን በኋላ ነገሮች እንዲቋቋሙ ምናምን ተባለ። ኦኬ። መጨረሻ ላይ እንግዲህ ሲስተሙን ትፈጥራለህ እንጂ ይሄን ሲስተም ማን ነው የሚመራው ምናምን የሚለው እንግዲህ ያው የህዝቡ ፋንታ ነው። ልክ ነው። ኮሚሽኑ መሪ ማን ይሆናል ሲባል እንግዲህ የፖለቲካ ጨዋታ እንደገና ጀመረ። እና መንግስት ላይ ያሉ ሰዎች አይ የዚህ መሪ እኛ የምንፈልገው ሰው መሆን አለበት፣ ምክንያቱም የነሱ ድክመት፣ የነሱ ኃጢያት፣ የነሱ ወንጀል እንዳይወጣ እንዲከላከልላቸው ማለት ነው። እና ይሄን ሰው ነው የምናደርገው ብለው የራሳቸውን ሰው ፕሮፖዘር ሰየሙ። በዛኛው በኩል ደግሞ ይሄማ እናንተ እንትን ነው የፈጸማችሁትን ወንጀል ጋር ተባባሪ ሰው ነው እና እንዴት የኮሚሽኑ መሪ ይሆናል? በዚህ ምክንያት አንቀበለማለሁ እንትናል እስከ 8 ወር ድረስ የሚፈጅ ፍትጊያ ተደረገ። መጨረሻ ላይ በብዙ ተጽኖ ይሄ ሰውዬ እንዲሆን ተደብተባለ። በዛ ምክንያት የዩኒቲ እና የሪኮንሲሊየሽን ኮሚሽኑ ክሬዲቢሊቲ አጣ። እና እዛ ፊት በኮሚሽኑ ፊት የተሰራው ስራ ወነተኛ ወደ ወነተኛ እርቅ እንደማይመራ ብዙ ሰው ተገነዘበ። እና ኦፖርቹኒቲያቸውን ሚስ አደረጉ። በእርግጥ በፖለቲካው በኩል አንድ አይነት መፍትሄም ቢያገኙ በዘላቂ ሰላምና እርቅ በኩል ያንን የተፈጠረውን ኮሚሽን በሚገባ ስለያዙት የኦፖርቹኒቲ ሚስ አደረገ። opportunity ኢትዮጵያ opportunity አርክ ፕሮሰስ ዲፋይን ሊያረጉት ይችላሉ። አይ ኖ በጣም ረጅም ጊዜ የሚፈጅ ነገር ራሱ ይቻለ። ለኛ just functional purpose ለኢትዮጵያ አርክ ፕሮሰስ credibility እነዚህ ነገሮች አንዱ ትልቁ ችግር ብዙ ጊዜ አርክ ስንል ኮንቴንት ላይ ብቻ አይደለም ፎከስ ማድረግ ያለብን። የእርቁ ውጤት ምንድነው የሚለው ላይ ብቻ አይደለም፣ ሂደቱ ራሱ ውጤቱን ይወስነዋል። ማለት የምንፈጥረው ሂደት ሁሉን የሚያሳትፍ መሆን አለበት፣ ለሁሉም ቦታ ያለው መሆን አለበት። ኢሰፓ፣ ኢሃፓ፣ ቅንጅት፣ ኢሃደግ ማንኛውም
ህዋሃትም ይጓና ይሉት ማንኛውም ምክንያቱም እነሱ ናቸው ይሄንን ችግር የፈጠሩት አሁንም ለችግሩ መፍትሄ ለማምጣት የሚችሉት ዘላቂ መፍትሄ እነሱ ናቸው ስለዚህ ማሳተፍ ያስፈልጋል ከዛ በላይ ደግሞ የማሳተፍ ያው ተሰብስባችሁ ተናገሩ ማለት ቀላል ነው ግን ሌላው ትልቁ ሪኳየርመንት መግባባትን መፍጠር ያስፈልጋል መግባባት ራሱ ብዙ ሚስጥር ያለው ቃል ነው መግባባት የሚለው ቃል ምንጩ መግባት ከሚለው ቃል የወጣ ነው መግባት መግባባት ስንል እንግዲህ አንዱ ሌላው ውስጥ የሚገባበት ያኛው ደግሞ እዚህኛው ውስጥ የሚገባ ምን ማለት ነው አንዱ ሌላው ልብ ውስጥ ገብቶ ሌላው መንፈስ ውስጥ ገብቶ መልካም ቦታ ሲያገኝ ያም ደግሞ እኔ ልብ ውስጥ ገብቶ መልካም ቦታ ሲያገኝ ይህ ማለት ምንድነው ያለውን ችግር ያለውን ሁኔታ በመወነጃጀል ብቻ ሳይሆን ከዛኛው ሰው አስተያየት በዛኛው ሰው አይን ችግሩን መመልከት ማለት ነው በዛኛው ሰው አይን ከመወነጃጀል ፋንታ በሱ ቦታ ሆኜ ያንን ችግር ሳየው አሃ ለካ የሰውዬ ላደረገው ነገር አንድ አይነት አጥጋቢ ሆነ እንትን ለኔ አንደርስታንድ ላደረገው የምችል መግለጫ ይሰጠኛል ማለቴ እኔም ያንተን ችግር ሳይ አንተም የኔን ችግር ስታይ መግባባት አለ ያ ነው እንግዲህ ወደ ዘላቂ ሰላም የሚመራ ሁሉን የሚያሳትፍ ለሁሉም እድል የሚሰጥ መግባባትን የሚፈጥር ከዛ በላይ እንግዲህ ማስተማርንም ይጠይቃል እርቅ ብዙ ቫልዩስ አሉት ስልጠና ትምህርት ያስተያየትን መቀየር ምክንያቱም አሁን ብዙ ጊዜ እኔ ሳሸንፍ አንተ ተሸናፊ አንተ ስታሸንፍ እኔ ተሸናፊ ከሆንኩኝ ሁሉ ጊዜ አንተ እንድታሸንፍ አልፈልግም እንድትወድቅ ነው የምፈልገው ግን አሁን ባለፈውም ጊዜ ስናደርገው የነበረው አንዳንዱ ጥረት ኢትዮጵያም ውስጥ ሌላውን አኮሞዴት ማድረግ የውድቀት ምልክት አይደለም መሸነፍ አይደለም ሌላውንም አኮሞዴት አድርጊ ለሌላውም ቦታ ሰጥቼ እኔም ቦታ ሊኖረኝ ይችላል ሁለታችንም አብረን መበልጸግ ሁለታችንም አብረን መከበር ሁለታችንም አብረን ያለውን ስልጣን መካፈል እንችላለን ይሄ ያሳሰብ እንትን ይጠይቃል ያሳሰብ መቀየርን ይጠይቃል አሁን የጠቅላይ ሚኒስትር አብይ ትልቁ እንትን አሁን ደስ የሚለው ይሄንን መንፈስ እያንጸባረቁ ነው መንግስት ለኦፖዚሽኑን ኑና እንነጋገር አብረን እንስራ የኛ ማሸነፍ የኛ ብቻ መሆን የለበትም የናንተም ሲሆን ሁለታችንም ማሸነፍ እንችላለን የሚሉትን መልእክት ነው አሁን የሚያንጸባርቁት የርቅም አንዱ መሰረት ይህንን ማስተማርና የህዝቡን አስተሳሰብ በእንደዚህ አይነት ሁኔታ መቀየር ነው እና ጊዜ ይጠይቃል እርቅ ስንል አሁን ያለውን ሁኔታ ብቻ አይደለም የምናየው እርቅ ስንል ይሄ ያለፈው አሁን ችግራችን ከየት ነው የመጣው ምንጩ ምንድን ነው ወደኋላ መመልከት አለብን ወደኋላ ስንመለከት እንግዲህ የአስተያየት ብሩህነትን ግልጽ መሆንን ስህተቶችን አድሚት ማድረግን መወነጃጀል ሳይሆን እኩል መመራመርን አይምሮ ከፍቱ መመራመርን ይጠይቃል ያለፈውን ብቻ እዛ ላይ ልንቀመጥ አንችልም አሁን ትልቁ ችግራችን ብዙ ጊዜ አሁን በኢትዮጵያውያን መካከል ታሪክ እያልን በታሪክ ነው የምንወቃቀሰው ጡት ቆረጡ ዋሰንሊክ እና ታሪክ ራሱ መሳሪያ ነው ታሪክ ማስተማሪያ ነው እንጂ ታሪክ እስር ቤት አይደለም አሁን ምንድነው ያደረግነው ታሪክን የታሪክ ቪክቲምስ ሆን የታሪክ እስረኞች ሆን ታሪክ ምንድነው የሚለው ይሄ ነው ባለፈው ጊዜ የሆነው ይሄ እንዳይደገም ከዚህ ተማሩ ነው የሚለው ታሪክ በዚህ አይነት መንፈስ ታሪክን ማየት መቻል አለብን ግን ይሄ ብቻ አይደለም የወደፊት ኢትዮጵያንም መገንባት አለብን ከዚህ ስተተምረን ማለት ነው የወደፊት ኢትዮጵያን እንገንባ ስንል ደግሞ የሚጠይቀው አስተሳሰብ የሚጠይቀው እውቀት የሚጠይቀው ኮንትሪቢዩሽን የሚጠይቀው መተባበር በጣም ከፍተኛ ነው ይህንን ስንል የኢትዮጵያ የወደፊት የሚገነባው በፖለቲካ በኢኮኖሚ በማህበራዊ በመንፈሳዊ
እንትን ላይ አዲስ ምዕራፍ መክፈት ማለት ነው። እና እነዚህ ሁሉ ያቀነባበረ ሂደት ነው የሚጠይቀው። ይሄ እንግዲህ ይሄንን ለማድረግ በእኔ ግምት ሁሉን ያገባኛል የሚሉትን ወገኖች አሳትፎ ያላቸውን ራእይ ማቀነባበርና ይህ እርቅ ይህ ሰላም የመንግስት ሰላም የተቃዋሚ ወገን ሰላም የሃይማኖት መሪዎች የሲቪል ሳይሆን የኛ ሰላም ነው የኛ እርቅ ነው የኛ ወደፊት ነው የኛ ከሆነ ደግሞ ውጤት እንዲኖር መልካም ውጤት እንዲያፈራ ይሁላችን ተግባር ነው መንግስት ለከሰከሰኝ ሳይሆን መንግስት ላዘዘኝ ሳይሆን የኔ ድርጅት ኢን ማይ ኦን ኢንትረስት ነው እዚያ ላይ መድረስ አለብን ይሄን ለማድረግ እንግዲህ ራሱ ማስተማርና የተለየ ሂደት ይጠይቃል ፕሮፌሰር ህዝቅያስ አሰፋ ቀደም ሲል እንደገለጽኩትኝ በአጋጣሚ ነው የተገናኘ ነው በኦባንግ ሜት ሰርክ ላይ እርሶም ከነቤት ሰውት ነው መጥቼ ሰፋ ያለ ጊዜ ይዘን በእያንዳንዱ በነሰናቸው ጉዳዮች ላይ ረጅም ውይይት እናደርግ ደስ ይለኝ ነበር ነገር ግን ይሄን እንደ ማስተዋቂያ እንወስደውና በተለይ ዋሽንግተን ዲሲ አካባቢ ቨርጂኒያ ሲመለሱ እዛ አካባቢ ያሉ ሚዲያ መገናኛ ብዙሃን ጊዜ ሰጥተውት በዚህ ላይ ትምህርት እንደሚሰጡበት ወይት እንደሚያደርጉ ተስፋ አደርጋለሁ ለጊዜው ግን ስለሰጡኝ ቃለ ምልልስ እጅግ በጣም አመሰግናለሁ እኔም አመሰግናለሁ መልካም ጊዜ ከሚኒያፖሊስ ብርሃን ቴሌቪዥን ሚኒያፖሊስ ድረስ ተጉዞ መጥቷል ማለት ነው መልካም ጊዜ